The computer virus that nearly crippled Iran's nuclear program was a game changer. Iran computer on establishing rules for cyber war. Flash nuclear U.S. carried out a cyber attack. U.S. and Israel inserted the computer bug into Iran's nuclear facility at Natanz. America tore it was a cyber computer camera Cyber experts say it wouldn't surprise anyone to know the U.S. and Israel were involved. Iran's nuclear program is in a file that the Soviet Iran hangen jachona tatfo altekametum. Adisu yetornet nanket cyber. የዝግጅት የደገፈልንን ሶራም ባውቴልን እናመሰግናለን በሁለንተናዊ አገልግሎቱ ደንበኞቹን ማስደሰቱ መለያው ነው ልዩ የባህል አዳራሽ ከምግብ መጠጥ በተጨማሪ ምርጥ የባህል ሙዚቃ ምሽት በድራማዊ ትርኢት ያቀርብሎታል ሶራምባ ባራክ ኦባማ በአሜሪካ ፕሬዝዳንታዊ ምርጫ አሸንፈው ከተሰናባቹ ጆርጅ ቡሽ ትንሹ ስልጣን ለመረከብ ዋይት ሃውስ ቤተ መንግስት ደረሱ በዚህ አይነቱ ሽግግር ላይ መረጃ መለዋወጥ የተለመደ ነው ጆርጅ ቡሽ በስምንት ዓመት የኖሩበትን ቤተ መንግሥት አስጎብኝተው ጥቂት ከተጫዋወቱ በኋላ ጥብቅ ሚስጥር እንዳላቸው ገለጹ ይህ ሚስጥር የአሜሪካ ጦር ከእስራኤላውያን ጋር በመተባበር እንደ አውሮፓውያን አቆጣጠር ከ2005 ጀምሮ ያበለጸገው የኦሎምፒክ ውድድር የተባለ ወታደራዊ ፕሮጀክት ነው ፕሮጀክቱ የኢራን መንግሥት በከርሰ ምድር ውስጥ ቀብሮ የሚያካሄደውን የኒውክሌር መርሃ ግብር ለማክሸፍ የተሰናዳ ነው ኢራናውያን ኃይል ለማመንጨት ይሁን ለኒውክሌር ቦምብ መስሪያ ውሉ ያለየ ዩራኒየም ማብላላት ይዘዋል አሜሪካውያኑ ያበለጸጉት ማክሸፊያ ሚሳይል አይደለም የአየር ጥቃትም አላሰቡም ማክሸፊያው ከአንድ ሜጋባይት ያነሰ የኮምፒውተር ፋይል ነው ፋይሉ በ150,000 መስመር የተጠቀጠቁ ሚስጥራዊ ቃላት ይዘዋል ይህ ነው ከቡሽ ወደ ኦባማ የተላለፈው ፋይሉ በመላ ኢራን ኮምፒውተሮች ላይ ይገኛል በአንድ አጋጣሚ ነው በፍላሽ አማካይነት በከርሰ ምድር ውስጥ ወደ ተደበቀው የኒውክሌር ተቋም የተላለፈው ከዚያ ወዲህ በራሱ ጊዜ ከአንዱ ኮምፒውተር ወደ ሌላኛው እየተሸጋገረ የሚፈለገው ማሽን ጋር ደረሰ ማሽኑ ዩራኒየምን በፍጥነት እያብላላ ፈሳሽ ለይቶ ከፍተኛ ክብደት ያለውን ንጥረ ነገር የሚያሳፍፍ ነው የኦሎምፒክ ውድድር የተባለው ፕሮጀክት እውን ያደረገው ፋይል ማብላያውን የሚቆጣጠሩትን ኮምፒውተሮች አጥለቀለቀ ቀስ በቀስ የታዘዙትን ሥራ መከወን እንዳይችሉ አድርጎ አልፈሰፈሳቸው የማብላያውን ጉሮሮ በማስከፈት ሂደቱ አንዴ እንዲፈጥን መልሶ ደግሞ እንዲያዘግም በማድረግ መደበኛውን ትእዛዝ አስታባው ጣቢያውን እንዲከታተሉ የተመደቡት ባለሙያዎች ግን ስራው በተለመደው መልኩ መቀጠሉን እንጂ መስተጓጎሉን አልተረዱም ቆይቶም በጣቢያው ውስጥ ያሉት የዩራኒየም ማብለያ መሳሪያዎች ከጥቅም ውጭ ሆኑ ይህ እንግዲህ የአሜሪካ ጦር የተወሳሰበ የኮምፒውተር ቀመር በመጠቀም የኢራንን የኒውክሌር መርሃ ግብር የሰበረበት ዘዴ ነው አሁን ኢራን ከአሜሪካ ጋር ጦርነት መግጠም ይፈትናታል አሜሪካውያኑ የኢራንን የጦር መሳሪያ የሚያንቀሳቅሱትን ኮምፒውተሮች አንድ ቁልፍ በመጫን ማጥፋት ይችላሉ። የአየር መከላከያዋን በማሽመድመድ ጥቃት የሚፈጽሙ ተዋጊ ጀቶችን መታ እንዳትጥል ማድረግም አይሳናቸውም። የማዘዣ ጣቢያ መሳሪያዎችን በማቆምም ወታደራዊ አሃዶች እርስ በእርስ መረጃ የሚለዋወጡበትን መስመርም ይቆርጣሉ። የአሜሪካ መንግሥት ይህን ውስብስብ የጦርነት ዕቅድ ተግባራዊ ለማድረግ በሺዎች የሚቆጠሩ ባለሙያዎችን አሰማርቷል በሚሊዮን ዶላር የሚሰላ ገንዘብ አፍሷል በዚህም የኢራናውያንን የመዋጋት አቅም አክሽፏል ይህ ሁሉ የተፈጸመው ሚስጥራዊ ቀመር በመጠቀም ነው በመጨረሻ ይህ የኢራንን የኒውክሌር ፕሮግራም ያሰናከለ ፋይል ተደርሶበታል ስተክስኔት የሚል መጠሪያም ተሰጠው ዘመቻው ከጅምሩ የኢራንን የኒውክሌር መርሃ ግብር ማዘግየት ችሏል ኢራናውያን ግን እጃቸውን አጣጥፈው አልተቀመጡም ረት ኤሎሂ ኡዙከሪኒ መቲስ ጸሐፊው በትረ ሙሳ ነው አብዱሰመድ መሐመድ አቀርብላችኋለሁ
በዚህ ዘመን የመረጃ ክምችታችን ሚስጥራዊነት ጥያቄ ውስጥ ገብቷል። ስልካችን የኤሌክትሮኒክ መልእክት መቀበያችን ወይም የፖስታ ሳጥናችን ከማናውቀው ምንጭ በሚላክና በማንፈልገው መልእክት ይተላለፋል። ጉዳችን በተከላላ ባልገመትነው መንገድ ወደ ጠየቀው ሁሉ ይደርሳል። ከ20 አመታት በፊት ዓለማችን በኢንተርኔት ላይ ያነከል ተገኛል ነበርችም። ከዛ ወዲህ ባለው ጊዜ ግን የኢንተርኔት ፍጥነት እየጨመረ የኮምፒውተር ሶፍትዌሮችም የተወሳሰበ ሥራ የመከወን አቅማቸው እየዳበረ መጣ። ይህን ነው ግዙፍ ኢንዱስትሪዎች ሥራቸውን ከኮምፒውተርና ከሶፍትዌር ጋር ማቆራኘት ያዙት። መርከቦች፣ የገንዘብ ተቋማትና የኃይል ማመንጫ ጣቢያዎች ዲጂታሉን አሰራር ተቀላቀሉት። ኢንተርኔት እየተጠቀሙ ያደጉ መረጃ ሰርሳሪዎች ደግሞ በዚህ መሃል የተቋማትን ደካማ ብልት መለየት ቻሉ። ከመነሻው በሰርሰራ የሚደርሱበትን ሚስጥራዊ የተቋም መረጃ ተቆም ነገር አይተቀሙበትም ነበር። ሶፍትዌር በኮምፒውተር የሚከናወኑ ሥራዎችን አንድ ባንድ የሚቆጣጠር ፕሮግራም ነው። የኤሌክትሪክ ኃይል ወደሚፈልገው ቦታ ለማሰራጨት፣ የባንክ ሂሳብን ለማንቀሳቀስና ሌላውንም ነገር ለመፈጸም ያለ ሶፍትዌር በዚህ ዘመን አይታሰብም። ሶፍትዌሩ የሚመራው ሲታይ እጅግ ቀላል በሚመስለውና በመስመር ላይ መስመር እየተደራረበ በሚደረደረው ኮድ ነው። ይህ ኮድ አንድ ተግባር በምን አይነት መንገድ እንደሚከናወን፣ እንዴት ያለ ቅደም ተከተል እንደሚጠቀምና ማንቀሳቀስ የሚችለውን አካል የተመለከተ ትዕዛዝ የሚቀመርበት ነው። ሰዎችና ተቋማት ከጊዜ ወደ ጊዜ ሁሉ ነገራቸውን ስለጣሉበት አስፈላጊነቱ ጎለበተ። ሌላው ቢቀር የማህበራዊ ዋስትናና የባንክ ሂሳብ መረጃን ተቅልሎ ማንቀሳቀሱ ስጋት እንዲያቆጠቁጥ ምክንያት ሆኗል። ለዛም ነው ሶፍትዌር የሚያበለጽጉ አካላት ከባድ የደህንነት መጠበቂያ አጥር የሰሩለት። ይህ መጠበቂያ እንደ አንድ የአለት ግድግዳ ሊቆጠር ይችላል። ዙሪያው በቀላሉ በማይሰበር ድንጋይ ታጥሮ ባለመብቱ ብቻ በቁልፍ የሚከፍተው መግቢያና መውጫ በር ይኖራል። ነገር ግን ይህ አጥር ግዙፍ ነው። ከአጽናፍ እስከ አጽናፍ የተንሰራፋ ነው። የቱንም ያክል ጅብ ቢፈራው ሰርጎ ገቦች የሚያገኙት አንድ ቀዳዳ አይጠፋም። ያ ቦታ ነው ለጥቃት የሚያጋልጠው። እነሱም የወደዱትን ሰርቀው ይወጣሉ። አለዚያም ግዙፉን የግንብ ቤት ሙሉ ለሙሉ ይቆጣጠሩታል። ባለቤቱም በገዛ ዳቦው ልብ ልቡን ይነፈጋል። ማንቀሳቀስም ይከለከላል። ንብረቱን መልሶ ለመረከብ ገንዘብ እንዲከፍል ይጠየቃል። የቆረጡ ሰባሪዎች ከሆኑ ደግሞ ጊዜ ጠብቆ የሚፈነዳ ቦምብ ያጠምዱበታል። ሁሉም አይነት ሶፍትዌር መረጃ ሰርሳሪዎች ሰርገው የሚገቡበት ቢያንስ አንድ ቀዳዳ ይኖረዋል። ሶፍትዌሩን ያበለጸገው ግለሰብ ወይም ተቋም በጭራሽ አያውቀውም። በአጋጣሚና ባላሰበው ሁኔታ ነው ያንን ደካማ ቦታ ሳይሸፍን የሚቀረው። የክፍተቱን መኖር ሰርሳሪው ገብቶ ሶፍትዌሩን ከተቆጣጠረ በኋላ ሊረዳ ይችላል። ቀዳዳውን መጣፍ በራሱ ጊዜ ስለሚወስድ እንደ ቀላል አይታይም። አንዳንድ ሰርሳሪዎች ገንዘብ ፍለጋ ነው የሌላውን ሶፍትዌር ሰብሮ የሚቆጣጠሩት። በስውር የሚካሄድ የኒውክሌር መርሃ ግብር ወይም የኤሌክትሪክ ማሰራጫ ጣቢያ ለማገት የማይመለሱም አሉ። በነገራችን ላይ እንደ አፕል አይነት ጠንካራ የመከላከያ አጥር ያለውን ሶፍትዌር የሚሰብሩ ሰዎች ገንዘብ ያገኛሉ። ኩባንያዎቹ ደካማ ጎናቸውን ደርሰውባቸው ለሚደራደሯቸው ሰዎች እስከ ሚሊዮን ዶላር ለመስጠት ፈቃደኛ ናቸው። የተጠለፈው ሶፍትዌር ከተለቀቀላቸው በኋላ ያንን ድክመት ያርማሉ። ነገር ግን አንዳንድ ወንጀለኞች የተሻለ ገንዘብ ከፍለው ከጥቁር ገበያው ለመግዛት ስለሚያደቡ ጉዳዩ አደጋ ይጋርጣል። በ2016 ሰሜን ኮሪያ ውስጥ የሚገኙ ሰርሳሪዎች የባንግላዴሽን ማዕከላዊ ባንክ የመረጃ ቋት ሰብረው የዓለም አቀፍ የክፍያ መልእክት መለዋወጫውን ስዊፍት ተቆጣጠሩት። ባንኩ ፊሊፒንስ ወደሚገኝ የባንክ ሂሳብ ከ80 ሚሊዮን ዶላር በላይ ልኮ ከከፈለ በኋላ ነው የተለቀቀለት። ከሁሉም ለሶፍትዌር ሰርሳሪዎች ትልቅ ትርፍ የሚያስገኘው ገዢው መንግስት አለዚያም ወታደራዊ ተቋም ሲሆን ነው። ሁለቱም ከፍተኛ በጀት አላቸው። የጠላታቸውን አቅም ተረድተው ሊያዳክሙት ወይም በልተው ለመጠበቅ የሚችሉበትን የሳይበር ሰራዊት ለመገንባት በጽኑ ስለሚፈልጉ በደንብ ይከፍላሉ። ሰርሳሪዎቹን ከፍተኛ በጀት ካላቸው ገዢዎች ጋር የሚያገናኙ ደላሎች አሉ።
نزيد اللالوش اندميلوت يتسبرا سوفتوير بجيكو يفلقال كفي يوم تمروال كيجوجو سكهايا ميلين دولار لمكفل عيناتشون عيشون بتلي يايفوننا يا اندرويدن سوفتوير يسمين اتلانتيك تور كالكيدان درجت نيتو عبالي هلونيج اندي تاگر بسنو ياسسجنو ياقلانز كيجوا روسيا مونوان بزوج اندي دمدو مادرقوال دورو زورو يليلان سوفتوير سبرو مقبات يميت صافو كود نديهو كترات زازيلك عدقنيا يتور مساري مزوغوري مونون يامناك تال ييان داندو سوفتوير دك كاما بلت وانجلينيوج يتكنولوجي تقوامات كزيان بلاي منغستات فلقو تال عندي تاقر عدي ساينت زمناوي يتور مساري بسراش كوتر ليلوج بتالي دقمو تكناكانيوج ودوهالا لالمكرات بكيو الرجاس سالو اندوم منيو تاجو يتشال سرطو متبقنو ይሄ ደግሞ የጦር መሰረሽ ቅድድም እንደሆነ ነው ታዛቢዎች የሚናገሩት። በ2012 ቻይናውያን ሰርሳሪዎች ከ10 የሚበልጡ የአሜሪካ የነዳጅና የጋዝ ኩባንያዎችን የኮምፒውተር ትስስር መረጃ ሰብረው ገብቷል። የአሜሪካ የፌደራል ምርመራ ቢሮ FBI እና የሀገር ውስጥ ጉዳይ ሚኒስቴር ጉዳዩን ፈጥነው ነው መመርመር የጀመሩት። የደረሱበት ድምዳሜ የቻይናውያኑ ድርጊት ከስርቆት ጋር የተያዘ አይደለም የሚል ነው። የኃይለ መሰረተ ልማቱን የማበላሸት እቅድ አለመኖሩንም አረጋግጧል። ይልቁንም አላማው ወደፊት ለሚያካሄዱት የሳይበር ዘመቻ መንደርደሪያ የሚሆናቸውን ማረፊያ ማመቻቸት ነው። ይህም በአሜሪካውያን ላይ የበላይነት እንዲይዙ ያግዛቸዋል። መርማሪዎቹ የዘለ ድርጊት ሲፈጸም አይተው እንደማያውቁ ይናገራሉ። በዛው አመት የኢራን ሰርሳሪዎች ባለሙያዎች ጊዜ ተብቆ የሚፈነዳ ብሎ የገለጹትን የሳይበር ጥቃት በሳውዲ አረቢያ ላይ ከፍቷል። ሻሙን የተባለ የኮምፒውተር ቫይረስ በሳውዲ መንግስታዊ የነዳጅ ኩባንያ አራምኮ የመረጃ ቋት ውስጥ ተሰራጨ። ቫይረሱ በኩባንያው ሃርድ ድራይቮች ላይ የነበረው መረጃ በጠቅላላ ሰረዘው። በ10 ሺዎች የሚቆጠሩት የአራምኮ ኮምፒውተሮች ስራቸውን ማከናወን ተሳናቸው። ኩባንያውም ከፍተኛ ኪሳራ ገጠመው። በ2015 ሳንዶርም የተባለ የሩሲያውያን ሰርሳሪ ቡድን በዩክሬን የኤሌክትሪክ መሰረተ ልማት ላይ የፈጸመው ጠለፋ በግዙፍነቱ ይጠቀሳል። ቡድኑ የኤሌክትሪክ ተቋማትን ኮምፒውተሮች ላይ ተቆጣጠረው። ሮብ ሚሊየን የሚደርሱ ዩክሬናውያን መብራትም ተቋረጠ። ያጋጣሚ ብዙዎችን ረብሽዋል። ሰርሳሪዎች ከሩቅ ቦታው ነው የዩክሬን የኃይል ማሰራጫ ጣቢያዎች የሚጠቀሙባቸውን ኮምፒውተሮች እንዳሻቸው ሲያዙ በደንብ ታይቷል። የኢኮኖሚና የለተለት ግለሰብ ህይወት መሰረት የሆነው ኤሌክትሪክ በሳይበር ወረራ ሊቆረጥ እንደሚችል ቀድሞ የሚገመት ነበር። በተግባር የታየው ግን በዚህ ወቅት ነው። ከዛም ባለፈ በጥላትነት የሚፈላልጉ ሀገራት ሳይበርን ለጦርነት የሚጠቀሙበት መንገድ እንዳለም ተረጋገጠ። መንግስታት የፈለጉትን ነገር ሊያደርጉ እንደሚችሉ ማስመስክሯል። በጥላታቸው ላይ ያላቸውን የበላይነት በከጥታ የሚገልጹበት አማራጭም ሆነ። የአሜሪካ ጦር በ2010 ነው ሰርሳሪዎቹን ቀድሞ የመመከት ተልእኮ የተሰጠው የሳይበር እዝ ያቋቋመው። የሳይበር ጦርነት የመጪው ዘመን ግብ ግብ መሆኑን ቀድሞ ተረድቶታል። የጦር አዛዦች የሳይበር ጥቃት በመጠኑ በድግግሞሹ በፍጥነቱና በውስብስብነቱ ከፍተኛ ደረጃ ላይ መድረሱን እስከመናገር ደርሷል። ሳይበር የጥቂት ሀገራት መንግስታት በተናጠል የሚቆጣጠሩት ላሻቸው የሚሰጡትና ለጠሉት የሚነፍጉት ተራ ሚሳኤል አይደለም። ሳይበር የኮምፒውተር ኮድ ተቀጣጥሎ የተቀመረበትን ጽሑፍ የያዘ ፋይል ነው። በቀላሉ ይዘዋወራል። ታዲያ እንዲህ ያለው አደገኛ መተግበሪያ በሁሉም እጅ መግባት የሚችል ከሆነ የዓለም ዕጣ ፈንታ ምንድነው? ማንኛውም ግለሰብ በወደደው መንገድ የሚጠቀምበት እድል መኖሩን ከተረዳ ውጤቱ ምን ይሆናል? 2016 ላይ አሜሪካ የገጠማት ችግር የሳይበርን ጥቃት አደገኛነት በቅጡ አመላክቷል። አገሪቱ ለፕሬዝዳንታዊ ምርጫ በተዘጋጀችበት ወቅት በሳይበር ጥቃት ተጥለቀለቀች። የጥቃቱ ዋና ኢላማ ሂላሪ ክሊንተንን እጩ አድርጎ ያቀረበው ዴሞክራቲክ ፓርቲ ነው። የፓርቲው የብሔራዊ ዴሞክራሲ ኮሚቴ ዲኤንሲ የመረጃ ቋት ተሰበረ። የፓርቲው የኢሜል ልውውጥ በማይታወቁ ሰዎች እጅ ገባ። በማህበራዊ ትስስር ገጾች የተሳሳተ መረጃ ተሰራጨ።
يبركات تغزاتوچن يدن سچوچ مرجا لممنتفم تموكروال امريكا يولجل مرمرات قوامات بغارات تارتو عرقا قدن يالوت تقاتو يتفلسمو بروسيا ويان بوانو النوم يه وقتو پريزدنت باراك اوباما تاتاچون روسيا لأي كسروال بكتتا بروسيا منغست يتاززالو ليتوالوت سرساريوچ የአሜሪካን የምርጫ ስርዓት ለማሽመድመድ አላማንገበው መንከሳከሳቸው በሰፊው ተነገረ። ጉዳዩ በአሜሪካ ትልቅ መነጋገሪያ ነው የሆነው። በዚህ ማለት ታዲያ GitHub የተባለ ሶፍትዌር በሚጠቀሙ ኮምፒውተሮች ላይ አንድ ለጥፍ ታየ። The Shadow Brokers የተባለ ተጠቃሚ ምርጫው ሊካሄድ በተቃረበበት ጊዜ ባስተላለፈው መልእክት ተገዳዳሪ የሌለው የሳይበር መሳሪያ እጁ መግባቱን አወጀ። ይህን ለላህያል ፋይል በጅጉ ከመጠቀው የአሜሪካ የሳይበር መከላከያ መስሪያ ቤት እንዳገኘው ማሳወቀ። የመሳሪያ ካመታት በፊት የኢራንን የኒክለር ማብላያዎች ያመከነውን ስታክስኔት የፈጠረው የቤራይ ደህንነት ተቋም ነው። ሰርሳሪው ይህን ፋይል በቢትኮይን አማካይነት ከፍተኛ ገንዘብ ለሚከፍሉ አካል ሁሉ ለመሸጥ ቃል ገባ። ታይዞም በሚስትራይ ፊደላት የተቆለፈ ተጨማሪ ፋይል ለቋል። በተሰባበረ እንግሊዘኛ የሚናገር ሰው የድምጽ መልእክትም ተደርቦበታል። አብዛኛው አሜሪካዊ ያን ያክል አሳሳቢ ሁኔታ ይፈጠራል ብሎ ስላላሰበው ወዲያው ረሳው። ከሳምንት በኋላ ግን እጅግ የተለየ ፓስወርድ ነው የተሰራጨው። ቀደም ሲል መልእክቱ የተሰራጨላቸው ሰዎች ፋይሉን መክፈት ተስኗቸው ነበር። ይህ ፓስወርድ ግን በአንድ ጊዜ እንዲከፍቱ አስቻላቸው። የአሜሪካ ብሔራዊ የደህንነት ተቋም የፈጠራቸው 67 የሳይበር መፋለሚያ ፋይሎች ተዘረገፉ። ከነዛ መካከል አንዱ ዊንዶው ኦፕሬቲንግ ሲስተምን ሰርስሮ ለመግባት የተቀመረው ኢንተርናል ብሉ የተባለው አደገኛ ፋይል ይገኝበታል። በርካቶቹ የዘመናችን ኮምፒውተሮች ደግሞ ዊንዶው ኦፕሬቲንግ ሲስተም አላቸው። ኢንተርናል ብሉ ሶፍትዌሮችን ከጥቃት ለመጠበቅ የተደረደረው አጥር ሁሉ ሰርስሮ ይገባል። በእያንዳንዱ ሶፍትዌር ላይ ያለውን ስስ ብልት ይለያል። ተጠቃሚዎች ሚስትራቸውን የሰነዱበትን ፋይል ማንበብ፣ መቆጣጠርና ማጥፋት ይችላል። The Shadow Brokers የአሜሪካን የብሔራዊ ደህንነት ተቋም የመረጃ ቋስ ሰብሮ ሚስትሩን ኢንተርኔት ላለው የዓለም ሕዝብ ሁሉ በመግለጥ አቅሙን አሳየ። እንዴት እንደተሳካለት አይታወቅም። የሁሉም ጥርጣሬ ሩሲያ ላይ ነው ያረፈው። ሩሲያውያን የአሜሪካን መንግስትና የስለላና የደህንነት ተቋሞቿን በቀላሉ ማጥቃት እንደሚችሉ የሰጡት ማስጠንቀቂያ እንደሆነም ይታመናል። ይህ ሚስትራይ ፋይል ይፋ ከወጣ ከአንድ ወር በኋላ የሰሜን ኮሪያ የኮምፒውተር መረጃ ቋት ሰርሳሪ ቡድን ለሌላ ጥቃት አዋለው። በፋይሉ አማካይነት በ150 ሀገራት የሚገኙ በመቶ ሺዎች የሚቆጠሩ ኮምፒውተሮችን በቫይረስ አጥለቀለቀ። ኮምፒውተሮቹ ከጥቅም ውጭ በመሆናቸው የሕክምና ማዕከላት፣ የፖሊስ ጣቢያዎች፣ የባቡርና የመንግስት ተቋማት ስራ ተቋረጠ። ኮምፒውተር የከፈተ ሁሉ ፋይሉ እንደተቆለፈ የሚገልጽ መልእክት ይደርሰዋል። ለማስከፈት ደግሞ $300 በቢትኮይን መክፈል ይጠበቅበታል። ይህ ቫይረስ ራንሰምዌር ተባለ። አንድ የ22 ዓመት ወጣት ተመራማሪ በአጋጣሚ ቫይረሱን የሚያሸንፍ ኮድ ማግኘቱ በጀ እንጂ ጉዳቱ በከፋ ነበር። ሆኖም ቫይረሱ በጥቂት ሰዓታት ውስጥ ብቻ በ150 ሀገራት ላይ በሚሊዮን ዶላር የሚሰላ ኪሳራ ደርሶባቸዋል። በዚህም ነው የአሜሪካ የብሔራዊ ደህንነት ተቋም የፈጠረው መሰርሰሪያ ሶፍትዌር በአደገኛነት የሚፈረጀው። በተለይ ወንጀለኛ ቡድኖች እጅ ከገባ ታጣው ይከፋል። በ2017 ሳንዶርም የሚሉት ሩሲያዊ ቡድን የአሜሪካን ተቋም ሶፍትዌር ተጠቅሞ የነጻነት በዓሏን እያከበረች በነበረችው ዩክሬን ላይ ጥቃት አካሂዷል። የመላ ዩክሬናውያን ኮምፒውተሮች ተጠለፉ። አልከፈት አልታዘዛሉ። ይልቁንም ኮምፒውተሮቹ ላይ የተከማቹ ፋይሎች እንደጠፉ የሚገልጽ መልእክት ነው ብቅ የሚለው። ፋይሎቹን ለመመለስ መሞከር ጊዜ ማጥፋት እንደሆነም ያሳስባል። የዩክሬን የህዝብ ማጓጓዣ ስርዓት፣ አውሮፕላን ማረፊያዎች፣ የህክምና ማዕከላትና ሌሎችም ተቋማት ቀጥ አሉ። ቫይረሱ በፍጥነት እየተሰራጨ የመንግስት መስሪያ ቤቶችንም አዳረሰ። ነዳጅ ማደያዎችና የኃይል ማሰራጫ ድርጅቶች ስራ ተቋረጠ። የኤቲኤም ማሽኖች ጠፉ። በተለይ ርዕሰ ከተማ ኪየቭ ውስጥ ሰዎች ለቀጣዩ ቀን ምግብ የሚሸምቱበት ገንዘብ ሊያገኙ መቻላቸውን ሁሉ እስከ መጠራጠር ነው የደረሱት። ቫይረሱ ከዩክሬንም ተሻግሮ የሌሎችን አገራት ኩባንያዎች ዕለታዊ ስራ አስተጓጉሏል። የተላከ አድራሹ ፌሊክስ
የመርከብ ጭነት አስተላላፊው ሜርስክና በመቶች የሚቆጠሩ ኩባንያዎች በኮምፒውተር ምንም መስራት አልቻሉም። ተንታኞች በዚህ ቫይረስ ጥቃቱ የተፈጸመው በክቶ በተደራጀና በተወሳሰበ መንገድ መሆኑን ይገልጻሉ። መነሻውም ገንዘብ ፍለጋ አይደለም ይላሉ። አሜሪካ ሰራሽውን ፋይል በመጠቀም 10 ቢሊዮን ዶላር የሚጠጋ የኢኮኖሚ ኪሳራ ያስከተለው ቫይረስ በሩሲያ መንግስት ሆን ተብሎ እንደተሰራጨም ተናግረዋል። የምዕራቡ ዓለም አንዳች ችግር በገጠመው ቁጥር ጣት የሚቀስረው ሩሲያ ላይ ነው። የሆነ ሆኖ አሁን የጦርነት ዘይቤ የተቀየረ ይመስላል። የተለመደው ጦርነት መተኳኮስ ነው። ቀድሞ ቦምብ ላፈነዳ በፊት ለፊት ምላሽ መስጠት የኖረ የውጊያ ዘዴ ነው። በሳይበር ጦርነት ግን ለማን ነው ምላሽ የሚሰጠው? ጥቃቱ ከየት እንደተሰነዘረ በምን ይታወቃል? አንዱ መንግስት እስካፍንጫው የጦር መሳሪያ ሲታጠቅ ሌላውም በዝምታ አያልፍም። ሁሉም እንዳቅሙ ራሱን ከጥቃት ለመከላከል መሳሪያ ስለያዘ መንግስታት በተወሰነ ደረጃ ተከባብረው ዘልቀዋል። በሳይበር ጦርነት ግን ለማን በምን ያክል መጠን አጸፋ እንደሚሰጥ አይታወቅም። ዘመኑ ዓለም በብዙ ፈተና ተወጥራ የተያዘችበት ነው። በበርካታ አካባቢዎች ጦርነት ይካሄዳል። ይህ ጦርነት በሁለትና በሦስት ጎራ የተሰለፉ አገራትን ፍጥጫ ውስጥ እንዳይከት ያስፈራል። ከሁለተኛው የዓለም ጦርነት ወዲህ በርግጥ አያላን የሚባሉ አገራት ፊት ለፊት ውጊያ አልገጠሙም። ምክንያቱ ደግሞ እዛም ቤት እሳት አለ የሚለው ፍርሃት ነው። በተለይ ኒውክሌር ቦምብ መያዝ አንዳንድ አገራትን አስከብሯል። ባለ ኒውክሌር ሀገራት እርስ በርስ ይታኮሳሉ ተብሎም አይታሰብም። የዚህ ሳቢ አንዱ መነሻ መንግስታት የጠላታቸውን ማዘዣ ጣቢያ ተቆጣጥረዋል የሚል ነው። አሜሪካ የሩሲያን፣ ሩሲያም የአሜሪካን የጥቃት መፈጸሚያ መሳሪያዎች ወደሚያዙ ኮምፒውተሮች ሰርስረው ገብቷል። ይህን ይተዋወቃሉ። የቁርጡ ቀን መጥቶ አንደኛው መንግስት ልተኩስ ቢል የተደገነበት መንግስት ከራሱ ከተማ ሳይነቃነቅ እንዳይታዘዝ ያደርገዋል። ይህን መሰሉ የማቀብ ዘዴ ግን እምን ድረስ ያስኬዳል? ይህን ዝግጅት የደገፈልንን ሶራምባ ሆቴልን እናመሰግናለን። ነዋውን ደግሞ በመጨረሻው ፎቅ ሰገነቱ ላይ አስደሳች የዋና ስፍራ ስራ ጀምሯል። በደንበኞች ሲጠበቅ የነበረ በስፋት የተንጣለለ መዋኛ ይምጡ። ንጹህ አየር እየማጉ መንፈሶን ያድሱ። አድራሻ 0 ኪሎ ሜትር ከሚኒሊክ አደባባይ ከፍ ብሎ አዲስ አበባ ከዚህ ቅርብ ናት። ሶራምባ ሆቴል። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን።